ليس الغريب غريب الشام واليمن ولكن الغريب علمو تشاتن داعيو تشاتن لتبقوا يقبل بيتن يوم سات يمني ولكن الغريب غريب مريوش ناتشو إمامو تشاتن ناتشو عالمو تشاتن ناتشو نسون بماطاتاتن ብዙ ነገር ይጎልብናል ብለን እናስባቸው ሰዎችን በቅርበትም በርቀትም መጠበቅና መከታተል ያስፈልጋል ليس الغريب غريب الشام واليمن ولكن الغريب غريب اللحد والكفن ተጫናቸው አፈሩ ሩቅ አስቡ በተስፋ ዳሩ ግን ባጭር ይቀሩ የራቁን ይረሳናቸው ብዙ ወንድሞች ነበሩ በሕይወት ያለ ይደርሳል ዓለም ላይ ሁሉም ቅርብ ነው የራቀ ከፈኑን ለብሶ ቀብር ውስጥ በየሰፈራችን ያሉ ኢማሞቻችን አህዋል ሙዓዚኖቻችን አህዋል ዓሊሞቻችን አህዋል ዳዮቻችን አህዋል የማንከታተልና ማህበረሰቡ ኃላፊነት የማይወስድ ከሆነ አደጋው ከባድ ነው ኢማሞቻችን ዑለሞቻችን የመጠበቅ ኃላፊነት የኛው ነው እንደተባለው ሐቂቃ ዑለሞቻችን ላይ ብዙ ቀዛ አለብን ብዙ ዕዳ አለብን ሐቃቸውን ከፍተኛ የሆነ ተቅሲር አለብንና ይሄኛውን እንደ ማህበረሰብ ማስተካከል ቀጣይ የህይወት ፕሮግራማችን ይሆናል ይሄንን ነገር ዛሬ ትልቅ ተሞክሮን ያየነው ይሄን ያህል ዕዳ አለብን ሳንጨርስ አንሰግድም ተባለ አልহামዱሊላህ ቢያንስ መስገድ የቻልነው እዳው ገብቶ ነው በመጀመሪያ ደረጃ እንደ ሙእሚን እንደ ሙስሊም እንዲህ አይነት በላ በሚወርድበት ሰዓት ላይ አላህ Subhanahu Wa Ta'ala በቁርአን እንዳዘዘን ሰብር ማድረግ ነው ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ነው أولئك عليهم صلوات من ربهم ورحمة وأولئك هم المهتدون من الله أن يزن بلو هذا اللهم لزمنا رسول عليه الصلاة والسلام الصبر عند الصدمة الأولى أفدنقاج كستت بتكستت بسات لاي صبر ما أدرك قتلوا سو بباهريهم بتفترهم أي توايا صبر كم يدو تلك أجري على الله ينياونه عندنات كستت سفتر يتلايو شبعوت የተለያዩ ፍላጎቶች ይኖራሉ እንዴ አይነት ነገር ሲፈጠር ሰላማዊ የነበረውን ሰው እርስ በርሱ እንዲጣራጥር እርስ በርሱ እንዲጋጭ ጉዳዩን ወደ ውስጥም ለመመለስ ወደ ውጪም ለማድረግ የተለያዩ ጥረቶችና ሙከራዎች ይኖራሉ በተለይ አሁን ያለንበት ዘልኩ ፍሬም ነገሮችን ፍሬም ለማድረግ በሚሞክሩበት ወቅት ላይ ነው ያለነው ስለዚህ ውድ ወንድሞች በመጀመሪያ ደረጃ እኛ ለሌላ ጊዜም ከእንደዚህ አይነት ምን አይነት ትምህርት ነው የምንማረው አንደኛ ዑለሞቻችን ዳዮቻችን ሊጠበቁ ይገባል በየትኛውም ሰዓት በተለይ እንዲህ ባለንበት ተጨባጭ እዛም እዚህም ሰላምን የሚያደፈርሱ በርካታ ክስተቶች በሚከሰቱባቸው ቦታዎችና ወቅቶች ላይ የመጀመሪያ ፕሪኮሽን ቅድመ ጥንቃቄ ማድረግ ያለብን የኛ መሪዎች ናቸው ኢማሞቻችን ናቸው ዓሊሞቻችን ናቸው
እነሱን በማጣታችን ብዙ ነገር ይጎልብናል ብለን የምናስባቸው ሰዎችን በቅርበትም በርቀትም መጠበቅና መከታተል ያስፈልጋል። ግልጽ ነኝ? ይሄ በጣም መሰረታዊ ጉዳይ ነው ማለት ነው። ሌላው አከባቢ እኮ እንደኛ እኛ ለኢማሞችም ለዓሊሞችም የምንሰጠው ክብር ከቃል የዘለለ ስላልሆነ ነው። አፉ በሉኝ እንስል እናከብራቸዋለን እንላለን፣ በቃል እንወዳቸዋለን እንላለን። ዓሊሞቻችን ኢማሞቻችን እንዲሁ በቃል ብቻ መውደድ የሚጠቅም ጉዳይ አይደለም። እንክብካቤ እናደርግላቸውም። ዛሬ እንኳን ላይ ሆነን የሚያሳፍር ድርጊት ነው ስናደርግ የነበር ነው። ያ የሚያሳፍር ድርጊት ምንድን ነው? ኢማሙ ዕዳ አለባቸው፣ ሰላትል ጀናዛ ከመስገዳችን በፊት ዕዳ እንስገድ ብለን እናወራ ነበር። ይህ አሳፋሪ ጉዳይ ነው። ኢማሙ የቲም ልጆች አሏቸው ብለን እናወራ ነበር። ይህ አሳፋሪ ጉዳይ ነው። እንዴት አንድ ዓሊም አንድ ኢማም ይህንን ትልቅ ዲናዊ ኃላፊነትን ተሸክሞ ስለ እሱ ልጆች፣ ስለሚኖርበት ቤት፣ ስለሚበላው፣ ስለሚጠጣው፣ ስለሚሄድበት ትራንስፖርት እንዲያስብ እንዴት ነው እኛ ዝም የምንለው? ለራሳችን ጉዳይ ከምንጨነቀው በላይ አንድ ዓሊም እኮ አንድ አካባቢ ላይ በሚሆንበት ጊዜ ብርሃን ነው፣ ለአካባቢውም፣ ለሀገሩም፣ ለምድርም ብርሃን ነው። ልጆቻችን እዛ እንልካለን። የብዙዎቻችን ልጆች አባት ሆኖ ተርቢያ የሚያደርግ የሚያቀራ ሰው የምኖርበትን አህዋል የማናቅ ከሆነ የምኖርበትን ቤት የማናቅ ከሆነ የሚበላውን የሚጠጣውን ማህበራዊ ሁኔታው ምን እንደሆነ ኢዳ ይኑርበት አይኑርበት ይቸግረው አይቸግረው ማናቅ ከሆነ ዓሊሞቻችንን እንወዳቸዋለን እናከብሯቸዋለን ውሸት ነው፣ ውሸት ነው። ስለዚህ እኚህ ሰው የት ሰፈር ውስጥ ነው የሚኖሩት? ምን አይነት ቤት ውስጥ ይኖሩ ነበሩ? ታላቅ ዓሊም መሆናቸው ምኖች ስንቶቻችን እናቃቸዋለን? ታላላቅ የዓለማችን ብርቅዬ ከሚባሉ ታላላቅ ዑለሞች ከነ ሼክ ኢብኑ ዑሰይሚን ድረስ የቀሩ ዓሊም ስለመሆናቸው ስንቶቻችን እናቃለን? ገጠር በነበሩበት ሰዓት ላይ በአህባሽ ግፊትና ትንኮሳ ተፈናቅሎ እዚህ መጥቶ በርካታ ደረሶችን በርካታ ማህበረሰቡን በህልም ሲያንጹ የነበሩ ዓሊም ስለመሆናቸው ስንቶቻችን እናቃለን? ቤታቸው ውስጥ ደግሞ የተወሰኑ ችግሮች እንደነበሩባቸው ስንቶቻችን እናቃለን? እስከ ዕለተ ሞታቸው ድረስ። ይህ በጣም ነውር፣ አሳፋሪ ነገር ነው። ከአሁን በኋላ በየሰፈራችን ያሉ ኢማሞቻችን አህዋል፣ ሙአዚኖቻችን አህዋል፣ ዓሊሞቻችን አህዋል፣ ዳዒዎቻችን አህዋል የማንከታተልና ማህበረሰቡ ኃላፊነት የማይወስድ ከሆነ አደጋው ከባድ ነው። ቅድም ላይ ተናግሬያለሁ። ለዓሊም ስሞት የሚለመንለት ከሆነ ለደሞዙ ከመስጂድ የሚለመንለት ከሆነ እንዴት ልጆቻችን ዓሊም የመሆን ፍላጎት ያድርባቸዋል? እንዴት ሰው ተሰግሩን አጥፎ ዓሊም ስር ተቀምጦ ዕልም ነቅል ለማድረግ ለመቀበል እንዴት ይነሳሳል? ወጣቱ አቅል ውስጥ ታዳጊ አቅል ውስጥ ዓሊም መሆን ድሃ መሆን ነው፣ ኢማም መሆን ድሃ መሆን ነው፣ ከመስጂድ እየተለመነለት መኖር ነው። እንዲህ አይነት ህይወትም አይቀርብኝ፣ ዲኔን የማስተካክልበት፣ ዒባዳዬን የማስተካክልበት፣ ዓቂዳዬን የማስተካክልበት ከተማርኩኝ ይበቃኛል ብሎ ዕልሙ ውስጥ ጣሙቅ ማድረግ ጠልቆ መሄድ ጉዳዩን ወደ ጎን ያደርገዋል። ይሄ ከባድ አደጋ ነው። እነዚህ እኮ በከተማችን በየአካባቢው የምናያቸው ዓሊሞች በግላቸው ጥረት ቆሎ በልቶ ተርቦ ገጠር ለገጠር ተንከራቶ ተምሮ እዚህ ወደ ከተማ ይመጣሉ። የከተማ ሰው ክብራቸውን አያውቅም። አፉ በሉኝ። የከተማ ህዝብ የዓሊምን የዕልምን ክብር አያውቅም። የገጠሩ ገበሬ ይሻላል ከኛ ከከተማው የገጠሩ ገበሬ 100 ሺህ እጅ ጊዜ ይበልጣል። ለምን? ከሚያርሳት እራሱ በችግር ውስጥ ሆኖ ከልጆቹ አስቀድሞ ነው ደረሶችን የሚያበላው። ወደ ወሎ ሂዱ፣ ወደ ሐረር ውረዱ፣ ወደ አርሲ ባሌ ሂዱ፣ ወደ ጅማ ሂዱ። ገጠር ያለው ሰው በኑሮ ከአብዛኛው ከተማ ካለው ነጋዴ እጅግ በጣም ያነሰ ነው። ምስጋና ለነሱ ይገባ፣ ክብር የነሱ ነው። እነዛ አብልቶ ከልጆቹ አስቀድሞ አብልቶ ዓሊም አውጥቶልን ወደ ከተማ ይመጡና ክብር ያጣሉ። ዕልም ክብር የለም እዚህ ከተማ ውስጥ። ዓሊም ክብር የለውም፣ ዳዒ ክብር የለውም። ዳዒ ሲባል በድህነት እንዲኖር ነው እዚህ ከተማ የሚፈለገው።
داعي سبال ويكي مسجدو ساتن يتدبدب دموز اندي كفلو نمي تاسبو ايه بتعام ادهجن يانا قرنو ما قوم مشارع اللبت باعلم امي قطروا هالي موشنا باقتات امي قطروا هالي موشنا اتشو يالوت انده هقرم ستوست ايه رقموك كاما ملكتو اتشوستان دونو علمي يتفا مهيد عالي موش بموت يالكو مهيد اتشو يمي تاكا اتشو سو مدفات ايه ادهجن يانا يوهنا امبليكيشن نيالو سلزي ودوان دموش ايه بتعام لتاسبي باتي قبال وده زاري وده تكستو اجيك بتعام لبن امي ادما اجيك اسدنقاج كست السينما تا اسكان قلت شو هنا نقر اللهم ملام التنو يالو شبهانو يالو طرطارين يالو بزي اين الساعات مكوة ابنو امي اسفل لقو لم اندنو مكوة ابنو امي اسفل لقو نسو يونا نسو لنزل ما انشل اللن كون جلو نسو يونا كدر جيتو روك يونا نسو لنبدل انشل اللن عند ولتنيا بسوچ مكاكل ليلا جيت فترد لليلا تفات لندارك إن شلالن ليلا هيوت لمت فاتو مكنات لنوان إن شلالن سوستنيا ونتنيا وانجل فساميو اندي بسبسنا اندي دبك ليلا مارات لنكفتلت إن شلالن سلزي من ملكتو أكال كيتوبيا كادسابا سلمنا قدهو چگار بمون قدهو انكستتو كتكستت بسات جمرو يتكتاتلو نيالوت بركاتا بوريسوچ ماتا درگیتون ده تفلسا مزاونه برو اسکلائم درس گودایو کومنیکیت تدرگو ایات تارو نیالوت یترد تاره منچوچ یترد تاره دوتوچن یکتات تلو نیالوت انزا یترد تاره نترد تابوچ تکتات تلو تکی کلن یایوانه نگر لائس کی درس درس بسوشال میڈیا کمی سراچو نگروچ اللہ انفرتن مکوتن مچالا لبن گلسنو عدل؟ أو الله سبحانه وتعالى يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا تبرروا إلى ورسمة الله لمن أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين نسو سوچن قرتاتشو بوالات السسطة الله تفاتات فتاتشو ما يستكاكل ما يتار من تفاتات فتاتشو للا ساتو تلقبو تشلال الله تشلال نار الله سلزي ود مأمنان إنيا عند مهم مشالا اللبن مد مامت مشالا اللبن علمو تشاتشن بكربت مكتاتا مشالا اللبن ولوات شون قوزوات شون ما هيجا ممشات شون ماهوك مشالا اللبن بطعم امي اسازنو اني تالاك عالم ماتا سموتو أبروات شوية نبرو عند وندماتشن عين بصير يواني وندماتشن وابروات شوية نبرو عالو من دنو سبالي ساة شوية لسونو ربيت هادر صوت كذابو عالو ربيت هاد شوية دالو عالو سبحان الله بسببو دقبو مبرات مطفاتو ليلن يو تجماري ميتشوتن يفترو ليلة وكال سلزي اني شيخ بزيك كبابي لاي يا مسجدو مهبر سب يوني تر تاريخ نبراتشو لو اكسات شو ايرلم ليلة تمر تندن وسدنو تر تاريخ نبراتشو اندهونه شاكي نبراتشو اندهونه انديتنو بزي ملكو زم بلو بزان سات بيتشاتشون للكا كوي چالوت ايه بتعام لنماري ميقبا قدينو مالتنو عالمو چاتشن بلو مالت برانو چاتشن ناتشو النسون باتان قطر چالمانو ايه نقسب بن اميهدو سلزي عدران ملاتشو نگرون أقباب بالله بتقوامات شن بكل مسمرون طبقو يجد ياو تككلنيا من نشاننا قداي ويم قدايوش بكت تتاموني بتزواري جاتشو يهلبت سووش باتك علي بيقل سسكن نقرون درس بصبرنا بتيقست متبك علبن الله سبحانه وتعالى ساتشون بجنة الفردوسي كبلاتشون يتيم لجوتشاتشون كزاري جمرن آهنون لساتشو تبلو يتكفتو اكاونت الله لايبا نبر نبس ساعت لاي اداتشو بتوسن درجا ورسوس ميديا نكبابي نبر والموس توتاو قديتاتشن انسلال توتان قضانو مننا وطاو مالتن ادانا يدلم لليلا قزي ادانا نرقال لن قديتاتشن نووطا لن اين انو ملاتشو هولاتشنم قلباتشن عندنا درق علموتشاتشن ننكباكب يعلم ماكلاتن النكتاتن النكباكب لإماموتشنا لم يخدموا سووج تلك بوتا تلك كبر ستنا اتشو اتقباتشو انو هنو دالو ولد تواند موتش زيقا كان يقالو
ቦታው ላይ ለመገኘት ሞክረናል። ሆስፒታልም የነበረውን ሂደት እንደሰማን ወደ ሆስፒታል መሄዳቸውን ሪፖርት ሲደርሰን ከአዲስ አበባ መጅሊስ የተወሰኑ ወንድሞች ስራ አስፈጻሚዎች ሰባስበን ቦታው ላይ ተገኝተናል። የነበረውን ሂደት እየተከታተለን ያለነው ሙሉ በሙሉ አንድ ነገር ዛሬ የአዲስ አበባ ህዝብ ሙስሊም እንዲያቅ የምንፈልገው ነገር አለ። መረጃ በጣም ከባድ ነገር ነው። ትላንትናም እውነታዎችን ለመፈለግ ተግዳሮትም የነበረው በዋናነት እኛው በምናናፍሰው መረጃዎች ላይ ነበረ። እኛ የምናወራቸው ወሬዎች ምናልባት መላምቶች ሊሆኑ ይችላሉ። እውነታው የት ነው ያለው? ምንድን ነው ከዚህ በኋላ የሆነው? አድራጊው ማን ነው የሚለውን ተጨባጭ መረጃዎች በሌሉበት አንዳንድ መረጃዎች ቀድመው እየወጡ ለምርመራና ለመርማሪዎች ሁሉ አስቸጋሪ ሆኗል። ይሄ ማለት እውነታውን እንዳናገኝ ችግር ይፈጥርብናል ማለት ነው። ሌላው ማህበረሰብ በእንደዚህ አይነት ጉዳይ ላይ የያዘውን መረጃ ይዞ በውስጥ ነው የሚያስቀምጠው። እኛ ቀድመን ስናወራ ነበረ። የምርመራው አቅጣጫ ወደ አንድ ነገር ብቻ ሆነ። ይሄ አግባብነት ያለው አይደለም ብለን እኛ ትላንት እንደ መጅሊስ ከመርማሪ አካላቶች ጋር ከኮሚሽነሮች ጋር በሙሉ ስንነጋገር ነበረ። ሙሉን ማለት ነው። እኛ የምንፈልገው እውነታው ተጣርቶ እንዲነገረን ነው። ማንም ይሁን ማንም፣ ከየትኛውም አቅጣጫ ይሁን ከፊት ለፊትም ያለውን ከኋላም ያለውን ማወቅ አለብን። ይሄ በግልጽ የተነገረ አቋም ነው። ይሄ እስኪነገር ድረስ ግን አንዳንድ ጊዜ ቀድሞ እየወጡ ያሉት የቤተሰብ ሀጃ ነው መሰሪነት ነው እየተባለ የሚናፈሱት ምርመራ ጉዳዩ ላይ ችግር ስለሚፈጥር ሙስሊሙማ ከዚህ ጉዳይ ሊጠነቀቅ ይገባል የሚል አቋም አለን። አሁንም ይህንን እንድታቁልን እንፈልጋለን። ወሬው ሌላ መረጃ እንኳን ቢሆን ከምን ጋር ተያይዞ ነው ይሄ ነገር የተፈጠረባቸው? እውነት የቤተሰብ ጉዳይ እዚህ ጋር ያደርሳል ወይ? ምንድን ያለው የሚለውን ነገር በጥልቀት ማየት ያስፈልጋል። ስለዚህ እዚህ ያለነው ማህበረሰብ ለሌላውም ቢሆን ለቀጣይም ጊዜያቶች ቀደም ሲል ኡስታዝ ካቢል ሸምሱ እንዳስቀመጠው ኢማሞቻችንን ዑለሞቻችንን የመጠበቅ ኃላፊነት የኛው ነው። እኛ ሳንጠብቃቸው የሚፈጠሩ አደጋዎች ኋላ ደግሞ መረጃን በማዛባት ሁለተኛ ስህተትም እንዳንፈጥር ምን መደረግ አለበት የሚለውን ዛሬ ላይ ሂደቶችን እንደ ቀድሞ አይደለም፣ ከመሬት ተነስተ የምንሄድበት ሂደት የለም። እስከ መጨረሻው ድረስ ይህንን ጉዳይ እልባት እንዲሰጡን ዛሬም ሙሉ በሙሉ ምርመራው እንዲካሄድ አሁንም ጉዳዩ እስከ መጨረሻ ክትትል የተደረገበት ስለሆነ የዚህ ውሳኔ ውጤት በትዕግስት እንድትጠባበቁልን መልእክታችን እናስተላልፋለን። ኢንሻአላህ ሐቂቃ ያው በየትኛውም መንገድ ለራሳችንም ስንል ጭምር ነው ከእነዚህ አይነት ወሬዎች የምንቆጠበው። የጉዳዩን ደብዛ ከማጥፋትም ባሻገር ሁላችንም አኼራ አለብንና በዚህ ልክ እንቆጠብ የሚለውን መልእክት አብዛኞቻችን እንደተቀበላችሁ ተስፋ አደርጋለሁ። ከዚያ ባለፈ ግን ሐቂቃ በየትኛውም አጋጣሚ በተከሰተው ክስተት ላይ ማዘንና ተገቢውን ነገር ማድረግ እንደተጠበቀ ሆኖ አሁን ላይ ምን ይጠበቃል ከኛ ሲባል የመጀመሪያው በትዕግስት ተረጋግቶ መቆየት አንዱ ኃላፊነታችን ሲሆን፣ ሁለተኛው እኚህን ሼህ እንደተባለው ሐቂቃ ዑለሞቻችን ላይ ብዙ ቀዛ አለብን፣ ብዙ ዕዳ አለብን፣ ሐቃቸውን ከፍተኛ የሆነ ተቅሲር አለብንና ይሄኛውን እንደ ማህበረሰብ ማስተካከል ቀጣይ የህይወት ፕሮግራማችን ይሆናል። አሁን ግን ዛሬ ላይ ተሰብስበን ይሄ ሀዘን ይሄ ቁጭት ገንፍሎ እንድንመጣ ያደረገን ወንድሞች ሐቂቃ ቢያንስ አንድ ነገር ሰርተን መሄድ አለብን። ቅድም እዛ ቤት አካባቢ ላይ መስጂድ ላይ የተሰበሰቡ ወንድሞች ቢያንስ እዳውን በሆነ ያህል ደረጃ መሸፈን ከቻሉ ቀባም ብለው እንደሰገዳችሁት ሁሉ እዚያ ኸይር ላይ መሳተፍ ያልቻላችሁ ወንድሞች እንደ ሁለት ደቂቃ ብቻ ይሄን አካውንት እንንገራችሁና ነገ ከነገ ወዲያ ስለ ንያ አይደለም። ይሄንን ነገር ዛሬ ትልቅ ተሞክሮ ነው ያየነው። ይሄን ያህል እዳ አለብን ሳንጨርስ አንሰግድም ተባለ። አልሐምዱሊላህ ቢያንስ መስገድ የቻልነው እዳው ገብቶ ነው አካውንት ላይ። ስለዚህ አልሐምዱሊላህ ትልቅ ነገር ነው። አሁንም ግን ቢሆን ሐቂቃ ሀያታቸውን ቅድም እንደተባለ ልጆቻችን ብቻ ሳይሆን ሐቂቃ እኛንም ሲያስተምሩ ብዙ እዳ አለብን። ሐቂቃ ለአንድ አካዳሚ ትምህርት ምን ያህል ነው አንድ ሰው 12 ዓመት እስኪማር ድረስ ኢንቨስት የሚያደርገው? ስለዚህ እዳዎችም አሉብንና እኔ አካውንቱን ልንገራችሁና አንድ ደቂቃ እዛ ላይ ያልነበራችሁ ሰዎች ይህን ኸይር መሳተፍ ያልቻላችሁ ሰዎች ሞባይሎቻችሁን ከቀረጻ ወደ ንግድ ባንክ አፕሊኬሽን ወደ አካውንታችሁ ግቡበትና አንድ ደቂቃ ብቻ እሱን እንጠቀም ኢንሻአላህ። ባረከላሁ ፊኩም። 1000 እድል ሰጣችኋለሁ። አንድ ያስተላልፈን ይሄን ነገር ከፍ እናድርግ። 1059 27 16
309 ደግሞ አለው 1059 27 16 309 جميل حسين سيرو حسننا عبدو عثمان يميل سمنا يالو بس وسط وندموش دمت عندي دمت في دقة من ناس عندشي 59 27 16 309 عندي دقم والو عندشي 59 27 16 309 ليس الغريب غريب الشام واليمني ولكن الغريب غريب اللحد والكفني